የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት በቅርቡ 15ኛ መደበኛ ጠቅላላ ጉባኤውን ማካሄዱ ይታወሳል። በዚህ ጉባኤ ወቅት የአዲስ አበባ ከተማ አስተዳደር ከፍተኛ የሥራ ኃላፊዎችና የአዲስ አበባ ንግድ ምክር ቤት የሥራ ኃላፊዎች ለተሳታፊዎች ንግግር አድርገዋል። እኛም በክፍል አንድ ዝግጅታችን የቀረቡ ዋና ዋና ሐሳቦችን ማቅረባችን ይታወሳል። በዚህ ሁለተኛና የመጨረሻ ክፍል ደግሞ በንግድ ምክር ቤቱ ለጉባኤው የቀረበውን የሥራ ክንውን ሪፖርት አስመልክተን ከንግድ ምክር ቤቱ አባላት የተነሱትን ጥያቄዎች እንዲሁም ለተነሱት ጥያቄዎች የተሰጡትን ምላሾች ይዘን ቀርበናል። ተከታተሉ። ለማስተዋወስ ያክል በምክር ቤቱ ፕሬዝዳንት በጠቅላላ ጉባኤ ወቅት የተነሱ ሐሳቦች ከብዙ በጥቂቱ ለመጥቀስ ያክል በንግድ ዘርፍ በግሉ ዘርፍ ዙሪያ የሚያጠነጥኑ ዓለም አቀፍ ጉባኤዎች፣ በውጭ ግንኙነትና ገጽታ ግንባታ፣ በአቅም ግንባታ፣ በግልግል ዳኝነት፣ በአድቮኬሲ ሚዲያና በአባላት ልማት፣ በንግድና ፕሮሞሽን ማስፋፋያ ዘርፍ የተሰሩ ሥራዎች ይገኙበታል። በዘንድሮ የበጀት ዓመት ንግድ ምክር ቤቱ ቅድሚያ ሰጥቶ ሊያከናውናቸው ያቀዳቸው ጉዳዮች ለአብነት ያክል የንግድና ኢንቨስትመንት ምህዳር እንዲሻሻልና የንግድ ህብረተሰብ አባላት የሚገጥማቸውን ተግዳሮቶች መፍትሄ እንዲያገኙ ጥረት ማድረግ፣ የ2025 ፖሊሲ ፕላን ምክረ ሐሳብ ለመንግሥት ማቅረብ፣ ኢትዮጵያ በአፍሪካ ነጻ የንግድ ቀጠና አባል አገር መሆንና ለወደፊቱ የዓለም የንግድ ድርጅት አባል መሆኗን ታሳቢ በማድረግ የሀገራችን ባለሀብቶች ተወዳዳሪ እንዲሆኑ ልዩ ትኩረት ሰጥቶ መስራት የሚሉት ይገኝበታል። በቀረበው ሪፖርት ላይ ውይይት የተደረገ ሲሆን ከጉባኤው ተሳታፊዎች አስተያየቶችና ጥያቄዎች ቀርበዋል። የፖሊሲና ማለት የፖሊሲ የአድቮኬሲ ነገሮች የሚሰሩ ከሆነ በነጋዴው ዕለት ተዕለት እንቅስቃሴ ላይ የሚገጥሙ ተግዳሮቶች ላይ ትኩረት ቢደረግ መልካም ነው ብዬ አስባለሁ። ንግድ ምክር ቤቱ እና ተወካዮች ምክር ቤት ከህግና አስተዳደር ኮሚቴው ጋራ በጋራ ይሰራሉ ወይ? በተለይ ህግን በማውጣት ጉዳይ ላይ ብዙ ሰው ብሎታል። የሰላም ጉዳይ አሁንም አይ ቲንክ ምን ያህል እንትን እንደም አስታራቂነትም እኮ አለ። ምክር ቤታችን እኮ አርቢትሬሽን ኮሚቴ ሁሉ አለው። መንግስትን ገፍተን ምን እያደረግክ ነው ሁሉ ማለት እኮ እንችላለን። አሁን ነጋዴው ለከሚሸጥበት ዋጋ በታች ይገዛል። ይሄን ንግድ ሚኒስትርም በንግድና ኢንዱስትሪ ሚኒስትርም በመከላከል ላይ ነው ያለው። ካላዋጣው ለምን ይገዛል? የት ሊሸጠው ነው የሚገዛው? ይሄ ኢቲካል አይደለም። የንግዱ ህብረተሰብ እየሰራ ያለው አንዳንዱ ስራ ኢቲካል አይደለም። ኢቲክስ ተከትሎ እንዲሰራ ማህበሩ ማስተማር መከላከል ያለበት ይመስለኛል። ከንግዱ ህብረተሰብ ለተነሱ ጥያቄዎች የአዲስ አበባ ንግድ ምክር ቤት የሥራ ኃላፊዎች ምላሽ ሰጥተዋል። ይሄ ቦርድ የሚያምነው ቀደም ሲል በነበሩ ፖሊሲዎች ላይ ተዘረከረኩ ነገሮች ላይ ሳይሆን እኛ ወደ 8-9 ከዛ በላይ የሆኑ የፖሊሲ ኢሹስ አውጥተናል። ቅድም የተነሳው የምክር ቤቱ ለምን አቅም ይሆናል ይሄ በሌሎች አይሰራም የሚለው አንደኛ ከምክር ቤታችን የበለጠ የንግድ ማህበረሰቡን ችግር የሚያውቅ የለም። ችግሮች እጅግ በጣም ብዙ ችግሮች ፕሮብለሞች አይደንቲፋይ ተደርገዋል። ስለዚህ ለምንድን ነው ምክር ቤታችን መንግስት ባወጣው ፖሊሲ ላይ ድርድር ክርክር የምንገባው? ፕሮአክቲቭ መሆን አለብን። ሪአክቲቭ ሆነን የሄድንበት ሁኔታ ምንም አላመጣም። ስለንትን ስናወራ አይደለም መክረም ያለብን። ፖሊሲ ወሳኝ ጉዳይ ነው። የፖሊሲ ኢሹዎች ላይ እጅግ በጣም በርካታ ስራዎች ሰርተናል። ይሄንን ደግሞ ቅድም እንደተባለው ሳይሆን የምክር ቤቱ አባላት ደግሞ መጨረሻ የሚያዩትና የሚወያዩበት ነው። ይሄ የሚሰራው ምክር ቤቱ የምክር ቤቱ ጽፈት ቤት እጅግ በጣም ከፍተኛ የሆነ ክህሎት ያላቸው ሰዎች አሉ። እነሱ ያወጡትን ከዩኒቨርሲቲዎች ከተለያዩ ሀገሮች ሁሉ እኛም ቦርዱ አባል ባለንበት ውይይት አድርገንበታል። ከ10-15 የበለጡ የማታምኑት ብዙ ቀድሞ የነበሩ ፖሊሲዎች ችግር አለ። አሁን ሀገራችን በምታካሄደው ለውጥ ለምን አንጠቀምበትም? ይሄ ምክር ቤት የሚገነባው ህንፃ ራሱ በዓለም አቀፍ ደረጃ ያሉትን ዳታዎች ሊያጠናክር የሚችል ወደፊት ኢትዮጵያ ወደ ስቶክ ማርኬት ስትገባ ያንን የያዘ እና ቨርቹዋል የሆነ ኦፊስ ያለው እናንተ ከነጋዴው ከሌላ አገር ጋር ስትገናኙ ለምንድን ነው ሸራተን ሂልተን ከፍላችሁ ብዙ ገንዘብ ለምንስ ነው ያ ነጋዴ ቼምበር የሌለውስ የሚያስመስልን? ስለዚህ እናንተ ምንጊዜም በነፃ የምትጠቀሙበት ቢልዲንግ ቢኖራችሁ እዛ ላይ ተከብረን የምንሄድበት አይነት አስተሳሰብ ይዞ የሚመጣ ምክር ቤት አይነት ሊኖረን ይገባል። ጥያቄው አሁን ምንድን ነው? አዲስ የሆነ አሰራር ውስጥ ስንገባ ወደፊት አዲስ አሰራር ለማዘመን ምን እናድርግ ነው የመጀመሪያ ጥያቄው። ታክስ አይደለም።
የኢትዮጵያ ፕራይቬት ሴክተር በኢኮኖሚ ውስጥ ያለው ድርሻ ምን ያህል ነው ነው? ይሄንን መንግስት ማሳደግ አለበት ነው የኛ ጥያቄ። 20% ነው ከጂዲፒ ጋር ስናወዳደር። ይሄ ማለት ፕራይቬት ሴክተር የለም ማለት ነው ባገሪቱ። አሁን ስለ 300 ሺህ ስለ 400 ሺህ አባላት ነው የምናወራው። ላይሰንስ ላወጡ ሰዎች ነው የምናወራው። ኢን ኢፌክት ማለት ነው። እንጂ ኮምፒቲቲቭ የሆኑ ኩባንያዎች አሉን ወይ ብለምንል የሉም ወይም ጥቂት ናቸው ቁጥራቸው ነው ማለት ነው። ፕራይቬት ሴክተሩ መደገፍና መቆም አለበት። በምንድን ነው የሚቆመው? አንደኛ የፋይናንስ አቅርቦት ሊሰጠው ይገባል። ሁለተኛ የመሬት አቅርቦት ሊሰጠው ይገባል። ሶስተኛ በኮንትሮባንድ በልዩ ልዩ ስርዓት ገበያው ዲስቶርትድ የሆነው መስተካከል አለበት እና በውድድር መስራት መቻል አለበት የንግዱ ህብረተሰብ። በአገራችን በሪፎርም ላይ ናት ብያለሁ። ቼምበሩ ትልቁ ስራው የአድቮኬሲ ስራ አለው፣ የቢዝነስ ዲቨሎፕመንቱ ስራ አለው። እነዚህ የመሳሰሉ ነገሮችን ሲሰራ አቅም ማሳደግ የምክር ቤቱን አባላት ከመንግስት ጋር ፎረም እንትን እያደረጉ መነጋገር መወያየት፣ ከዛ በላይ ግን በሀገር ደረጃ ያለውን ሁኔታ እኔ በበኩሌ እና ቦርዱም የሚያምነው በሰላምና መረጋጋት ቢዝነስ ፒስ ቱ ቢዝነስ ቢዝነስ ቱ ፒስ ብለን ነው የምናምነው እኛ ቢዝነሳችንን ማሳደግ ሰላምን ለማምጣት። ይሄ ሁሉ የምናነሳው ችግሮች ለምንድን ነው? የስራ አጡ ቁጥር ለምን? እኛስ ምን አደረግን? የምለው ጥያቄ ሁሉ ማንሳት የሚገባን ይመስለኛል። እና ብዙዎቹን በምክር ደረጃ እንይዛለን። ከአዋጁም ጋር በተገናኘ የተነሳው አዋጁን አስመልክቶ የመጀመሪያውን ድራፍት ውይይት አድርገናል። በሁለተኛ ደረጃ ከንግድና ኢንዱስትሪ ሚኒስቴር ተነግሮናል። በቅርቡ በአዋጁ ላይ ውይይት እንደምናደርግ ድል ተሰጥቶናል። ስለዚህ ፕሮባብሊ ህዳር ላይ እንደዚህ እንጠራለን ብለን እናምናለን። ይሄንን የንግድ ማህበረሰቡን የንግድ ምክር ቤቱን ለማቋቋም የሚወጣውን አዋጅ ለመከለስ ሀሳብ ስላለ እሱን ምላሽ መስጠት እንችላለን። ፕራይቬት ሴክተሩ አጠቃላይ የንግድ ስርዓትና ምህዳር ኮምፕሊትሊ መቀየር አለበት። በድሮ መሄድ አንችልም። አሁን እኛ የአዋጅ ቅድም የተነሳ ለዛው ጋር ተወካዮች ምክር ቤት በየቀኑ እንሄዳለን። ባለፈው ጊዜ ቀረቡ በጣም በጣም ብዙ አዋጆች ላይ ተከራክረናል። ሽንጣችንን ገትረን መረጃዎች አሉን፣ ብዙ ነገሮች አሉ የሰራናቸው። ግን ምን ጥቅም አለው? በመጀመሪያ ደረጃ ስለ ራሱ ታክስ ማአት ያልተለፈለፈበት ስብሰባ አለ ወይ? ያልተጠየቀበት ስብሰባ አለ ወይ? እስከ ዛሬ ያልተባለስ ነገር አለ ወይ? የለም። ግን ፈቀቅ ሊል አልቻለም አይደለም? ምክንያቱም የምናውቀው በስታቲስቲክ በስርዓት የምናየው ብዙ ነጋዴዎች የማይከፍሉ እንደነበሩ የሚከፍሉ እንደነበሩ፣ የታክስ ስርዓቱ ደግሞ ብዙ መልኩ ዲስቶርትድና ትክክል አለመሆኑን። ይሄንን አሁን ባለው መንግስት በትራንዚሽኑ ለማስተካከል ብዙ በጎ ጥረቶች እየተደረጉ ናቸው። ከምንጊዜውም በበለጠ ተመንግስት ጋር ብዙ አብረን እንሰራለን። እንዲያውም ብዙ ሚኒስትሮች ያሉበት ቦርድ ውስጥ ከምክር ቤቱ የተወከሉ ሰዎች አሉ እና በቀጥታ 5-10 የመንግስት ባለስልጣን ሚኒስትሮችን ማግኘት የሚቻልበት ኦፖርቹኒቲ ተፈጥሮልናል። በጣም በጣም ትልቅ ግምት ለንግድ ምክር ቤቱ እየተሰጠ ነው። የወደፊቱ ሂደት ደግሞ ለፕራይቬት ሴክተሩ ጥሩ እድል ነው ብለን የምናስብበት ጊዜ ነው ብዬ አስባለሁ።